የከተማ አስተዳደሩ 51229 የጋራ መኖሪያ ቤቶችን የፊታችን ረቡ በጣህ ሊያስተላልፍ ነው። የአዲስ አበባ ከተማ አስተዳደር 51229 የጋራ መኖሪያ ቤቶችን የፊታችን ረቡ ለተጠቃሚዎች በጣህ እንደሚያስተላልፍ አስታወቀ። የከተማዋ ነዋሪዎች ተወካዮች፣ የከተማ አስተዳደሩ ከፍተኛ የሥራ ኃላፊዎችና የዕለቱ የክብር እንግዳ በሚገኙበት ከነገ ወዲያ ረቡ ከእሳት በኋላ የዕጣ ማውጣት ሥነ ሥርዓት እንደሚካሄድ በከተማ አስተዳደሩ የቤቶች ልማት አስተዳደር ቢሮ አስታውቋል። የአዲስ አበባ ብዙኃን መገናኛ ድርጅት እንደዘገበው ዕጣው የሚወጣባቸው የጋራ መኖሪያ ቤቶች 32653ቱ የ20/80 መርሃ ግብር ሲሆኑ 15576ቱ ደግሞ የ40/60 የቤት ልማት መርሃ ግብር ናቸው።